አሸባሪው የተነጎራሪ ኃይል ወረራ በፈጸመባቸው ያማራና ያፋር ክልል ህብረተሰቡ የሚገለገልባቸውን ማህበራዊ ተቋማትና መሰረተ ልማቶች አውድሟል። የሽብር ቡድኑ በወልዲያ ከተማ በተዘረጉ የኤሌክትሪክ መስመሮች፣ ትራንስፎርመሮችና ታወሮች ላይ ውድመት እንዳደረሰባቸው የኢትዮጵያ ኤሌክትሪክ ኃይል የህዝብ ግንኙነት ዳይሬክተር አቶ መጎስ መኮንን ተናግረዋል። አሁን በዚህ ያጋጠመን ወልዲያ ከተማ ኃይል የሚያገኝበት ተንቀሳቃሽ የኃይል ማከፋፊያ ጣቢያ አለ። 230 ኪሎ ቮልት የሆነ ከከተማው መውጫ ላይ ያለ የኃይል ማከፋፊያ ጣቢያ ነው። ይሄ ጣቢያ አንድም ቃ ሳይቀር ሙሉ ለሙሉ ተዘርፏል። ምንም አይነት አንድ ብሎን እንኳን ሳይቀር መዘረፉን ያየ ነው። ይሄ ደግሞ ትልቅ አሁን ኤሌክትሪክን መልሶ ለማገናኘት በሚናደርገው ጥረት ላይ እንቅፋት ይሆንብናል ብለን ነው የምናስበው። ምክንያቱም አብዛኛው የወልዲያ አካባቢና የወልዲያ ከተማና የአካባቢው ማህበረሰብ ኤሌክትሪክ የሚያገኘው ከዚህ አሁን ከተጠቀስኩት ማከፋፊያ ጣቢያ ስለነበር የሱ የማከፋፊያ ጣቢያው ተነቅሎ መወሰድ መዘረፍ በጣም አስደንጋጭ የሆነብን። የደረሰውን ውድመት ለማስተካከል ከፍተኛ ወጪ ቢጠይቅም በአጠረ ጊዜ ውስጥ ህብረተሰቡ አገልግሎቱን እንዲያገኝ እንሰራለንም ብለዋል። አንዳንድ አካባቢዎች ላይ ያልታሰቡ ጉዳቶች ጭምር አጋጥመውናል። እኛ ለምሳሌ የስካፋር ድረስ ያለውን በሁለት ወር ውስጥ እንጨርሳለን ብለን ነው የጀመርነው። ነገር ግን ጉዳቱ የተወሰነ አካባቢ ላይ ብቻ በመሆኑ ያንን ጉዳት ሰርቶ ለማጠናቀቅ እስከ ሁለት ሳምንት ባለ ጊዜ ውስጥ ነው ሙሉ የሰው ኃይላችንን እዚህ መስመር ላይ አድርገናል። ስለዚህ አሁን በተቻለ መጠን ደግሞ ስካፋር ድረስ ሲሰራ የነበረውን ቲም እስከ ኮምቦልቻ ሲመጣም የነበረው ቲም አለ። እነዚህን ቲሞች አቀናጅቶ በተለይም ይሄ አካባቢ የወልዲያና አካባቢው ከፍተኛ የሆነ ችግር ያጋጠመው ለረጅም ጊዜያትን በሰቆቃ ውስጥ የቆየ አካባቢ እንደመሆኑ መጠን በልዩ ትኩረት እንሰራለን። የተለየ ችግር ካላጋጠመን በአንድ ሳምንት ውስጥ የተወሰኑ አካባቢዎችን እንኳን ኤሌክትሪክ ማግኘት እንችላለን ብለን ነው አሁን ስራው እንዲጀመር ያደረግነው። አገልግሎቱን ለማስጀመር በተለያዩ አካባቢዎች የተሰማሩ የኢትዮጵያ ኤሌክትሪክ ኃይል ሰራተኞች የሚደረገው ትብብርና ጥበቃ የሚደነቅ ነው። ይህም ተጠናክሮ መቀጠል አለበትም ብለዋል። የምናልፍበት መንገድ እስካሁን ድረስ ያገኘነውን እገዛ በዚህ በወልዲያ መስመርም እናገኛለን ብለን ነው የምንጠብቀው እና ህብረተሰቡ ድጋፉን እንዲያደርግልን ነው የምንጠይቀው። በወልዲያ ከተማና ሌሎች አካባቢዎች በአንድ ሳምንት ጊዜ ውስጥ የኃይል አቅርቦቱን ለማስጀመር እቅድ ተይዞ ርብርብ እየተደረገ ይገኛል።